እናት ባልጠበቀችው ሁኔታ የልጇ ሙሽራ የገዛ ልጇ ሆና ተገኝታለች። እናት የልጃቸውን አጣችና የአዲሷ ሙሽራቸውን ወደ ቤታቸው በመቀላቀሏ ደስታ ተሰምቷታል። ያኔ ታዲያ የሙሽራዋን እጅ በደስታ ይዛ በድንገት እጇ ላይ ያለውን ምልክት ትመለከታለች። በድንጋጤ አፏን ከፍታ የልጇን ሚስት እጅ እንደያዘች አትኩራ ስትመለከት ይበልጡን የልጅነት መልኳ በውል ይታያት ጀምሯል። ይህንን አሳዛኝና አስገራሚ የሆነን ታሪክ እየነገርናችሁ አብረን ቆይታ እናደርጋለን። ለቤቱ እንግዳ ብትሆኑ የሰብስክራይብ በትኗንና የደወል ምልክቷን በመጫን በየቀኑ የሚጭናቸውን አስገራሚና አዝናኝ ታሪኮች ሳይቆራረጡ ይደርሷችኋል። ወደ ዛሬው ታሪካችን አለፍን። የ64 ዓመቷ ማርታ ኬኒ የልጇን የማርክን ሰርግ በማዘጋጀት ላይ ነበረች። ማርታ የምትኖረውም ከልጇ ተለይታ በሰሜን ካሮላይና ግዛት ውስጥ በአነስተኛ መንደር ነበር። በኒውዮርክ ከተማ የሚኖረው ልጇ ማርክም በሥራው ምክንያት እርሷን መጥቶ ለማየት አቅሙ ስላልነበረው ለአራት ዓመታት ያክል ልጇን ማየት አልቻለችም ነበር። ነገር ግን ልጇ ደስተኛና ጤነኛ ሆኖ በመኖሩ ብሎም ኒውዮርክ ምን ያክል ውድ እንደነበር ስለማታውቀው ማርታ ለመገናኘታቸው ብዙም የሚያሳስባት ጉዳይ አልነበረም። ማርክም ለስድስት ወራት ያክል በኒውዮርክ ውስጥ ከኖረ በኋላ ለእናቱ ደውሎ ፍቅረኛ እንደያዘ ይነግራታል። ማርታ በልጇ ዜና እጅግ ደስ ብትሰኝም ከቆይታ በኋላ ግን ነገሮች ባልጠበቀችው መንገድ እንደሚቀየሩ አታውቅም ነበር። ማርታ ማርክ ልጇ ጊዜውን አጣቦ በሚደውላት ጊዜ ብትደሰትም ከዚያ የበለጠ ቶሎ ቶሎ ቢደውልላት ግን ትመኝ ነበር። ከዕለታት በአንዱ ቀንም ማርክ ለእናቱ ደውሎ ለፍቅረኛው የታገብኛለች ጥያቄ እንዳቀረበላት ሲነግራት ማርታ ጮቤ ረግጣ ነበር። ቀጣዩን ወራትንም ለልጇ ሰርግ የምትለብሰውን ልብስ በመፈለግ ብታሳልፍም በሰርጉ ቀን ከልብሱ በላይ አሳሳቢ ጉዳይ እንደሚኖራት ግን አላወቀችም ነበር። እንዳለመታደል ሆኖ ማርክና ፍቅረኛው ለመጋባት ያሰቡት ማርታ በምትኖርበት ከተማ በመሆኑ ብቻዋን በፕሌን መጓዝ ያስፈልጋት ነበር። በሰርጉ ዕለትም ማርታ ልጇንና አዲሷን ምራቷን ለማየት ወደ ሰርጉ ቦታ በደስታ ትሄዳለች። ከፊት ለፊት ምን እንደሚጠብቃት አንዳች የምታውቀው ነገር አልነበረም። ማርታ የልጇን እጮኛ ሃሊን ከዚህ በፊት በስልክ አውርታት የምታውቅ ቢሆንም በአካል ግን አግኝታት ስለማታውቅ ለመጀመሪያ ጊዜ በአካል የሚገናኙት በዚች ቀን ነበር። በሰርጉ ዕለትም አይኖቿ በእንባ እንደታጀቡ የናፈቃትን ልጇን በማቀፍ የራሱን ቤተሰብ ሊመሰርት በመቻሉ ምን ያክል እንደኮራችበት ትነግረዋለች። ቀጥሎም ሃሊ በመምጣቷ ማርታ እሷን አጥብቃ ካቀፈቻት በኋላ እጆቿን በእጇ ይዛ ታውራት ይዛለች። በሚያምር ፈገግታ ታጅባ ወደ ቤተሰባቸው ስለተቀላቀለች ምን ያክል ደስ እንዳላት እየነገረቻት ሳለ ማርታ የሃሊ እጅ ላይ አንድ እንግዳ ነገር ታስተውላለች። ማርታ እስከዛሬ የገነባችው ዓለምም ከላይ ወደ ታች ሊገለበት ደርሷል። የሃሊን እጅ ይዛ ሳለ ነበር እጇ ላይ የነበረው የተፈጥሮ ምልክትን ያስተዋለችው። ምልክቱም ያልተለመደ አይነት ቅርጽ ያለው በመሆኑ ሳያስተውሉት ለማለፍ የሚያስችል አልነበረም። ማርታ ሆዷ ውስጥ አንዳች የሚረብሽ አይነት ሲሰማት ወዲያውኑ የፊቷ ገጽታ መለዋወጥ ይጀምራል። ግራ የተጋባችው ሃሊም አማቿ ምን እንደሆነች ብትጠይቃት ማርታ ግን እየተርበተበተች ምንም አልሆንኩም በማለት ትመልስላታለች። ሃሊ እጅ ላይ የተመለከተችው ምልክት እዚህ በፊት ጠንቅቃ ታውቀው ነበር። ምልክቱ ከረጅም ዓመታት በፊት በማታውቀው ምክንያት የጠፋችባት ልጇ ካላት ምልክት ጋር ተመሳሳይ